ሰላም ሰላም፣ ተመልሰናል። ዛሬ ደግሞ ሌክቸርቱን ይዤላችሁ መጥቻለሁ። ሌክቸርቱ ላይ ምንድን ነው የምንሰራው? ስለ ቫሪያብል ዲክላሬሽኖች እና ስለ ቫሪያብል ዲክላሬሽኖች እና ቫሪያብሎችን እንዴት ዲክሌር እናደርጋለን፣ ዲክሌር ማድረጋችንስ ምንድን ነው ጥቅሙ የሚለውን ይዤላችሁ መጥቻለሁ። ስለ እነሱ እናያለን ማለት ነው። ስለዚህ ቫሪያብሎች ምንድን ናቸው? እንዴትስ ዲክሌር እናረጋቸዋለን የሚለውን ነው ይዤላችሁ የመጣው። እሱ እንመልከት። ከባለፈው ቪዲዮ ላይ ለማጠንከር የጨመርኩላችሁ ነገር ባይኖርም እሱን ደግሞ ቀስ አድርጌ እጨምርላችኋለሁ በትንሹ። አሁን የማሳያችሁ ግን ስለ ቫሪያብል ዲክላሬሽን ብቻ ነው። እና ቫሪያብል ዲክላሬሽን ምንድን ነው? ቫሪያብል ምንድን ነው? ቫሪያብሎች የምንላቸው ከኮቴሽኑ ማርክ ውስጥ ካልሆኑ ወርዶች ወይንም ደግሞ በኮቴሽን ማርክ ውስጥ ካልሆኑ በኮቴሽን ማርክ ውስጥ ካልሆኑ ስፔሊንጎቹ እነዛ ቫሪያብል እንላቸዋለን ማለት ነው። እነዛን ቫሪያብል እንላቸዋለን። ኦኬ፣ በኮቴሽን ማርክ ውስጥ ከሆኑስ ቫሪያብል ሳይሆኑ እንደ አውትፑት ነው የሚቆጠሩ እነዛ ማለት ነው። እንደ ቫሪያብል ሳይሆን እንደ አውትፑት ነው የምንቆጥራቸው በኮቴሽን ማርክ ውስጥ ካልሆኑ። በኮቴሽን ማርክ ውስጥ ከሆኑ ግን እንደ ቫሪያብል ሳይሆን የምንቆጥራቸው እንደ ቫሪያብል ነው የምንቆጥራቸው። እነዛን ቫሪያብሎች ዲክሌር ማድረግ አለብን። ዲክሌር ማድረጋችን ምንድን ነው ጥቅሙ የሚለውን እናያለን። ዲክሌር ማድረጋችን ምንድን ነው ጥቅሙ? ኦኬ፣ ዲክሌር ማድረጋችን ምንድን ነው ጥቅሙ የሚለውን ስናይ፣ ለምሳሌ ዲክላሬሽን ውስጥ ኤና ቢ የምንላቸው እነዚህ ዲክሌር እናደርጋቸዋለን። እነዚህ ቫሪያብል ናቸው፣ በኮቴሽን ማርክ ውስጥ አይደሉም። ሲንግል ኮቴሽን ነው የምንጠቀም ብያቸዋለሁ በባለፈው። ስምን ከሆነ ስፔሊንግ ብቻ ከሆኑ ወርድ ከሆኑ ግን ለምሳሌ ይህን ቦይ ብለው ቦይ አሁንም እንደ ቫሪያብል ነው ያገለገለው። ለምክንያቱም በኮቴሽን ማርክ ውስጥ አይደለምና። አሁን ግን ኤና ቢ ነው ማለት ነው። ዲክሌር ማረኩት ማለት የቫሪያብል ታይፑን ተናገርኩኝ ወይም ደግሞ አሳወቅኩ ማለት ነው። ቫሪያብል ታይፑ ለምሳሌ ኤና ቢ ቫሪያብል ታይፓቸው ምንድን ናቸው አልኳቸው። ኢንቲጀር ናቸው አልኩኝ ማለት ነው። ኢንት የሚያመለክተው ኢንቲጀር ናቸው። ዩዚንግ ኔም ስፔስ በፊት እንዳልኳቸው ለምሳሌ አሁን ዩዚንግ ኔም ስፔስ መጠቀሜ ነው ኢንት እንድጠቀም ያደረገኝ ማለት ነው። ከላይ ዩዚንግ ኔም ስፔስን ስላደረኩት ማለት ነው። አሁን ኢንቲጀር ናቸው ካልኩኝ ምን ማድረግ እችላለሁ? ሌላስ ምን አይነት ዲክላሬሽኖች አሉ? ካራክተር ሲኤችኤአር የምንለው ካራክተር አለ፣ ፍሎት አለ። ካራክተር ማለት እነዚህ ኤናቢዎች ይህን ካራክተር በኢንት ፈንታ ካራክተር ባደርገው እነዚህ ኤናቢዎች ካራክተር ናቸው፣ ከኤስ ከዜድ የሆኑ ካራክተር ናቸው ማለት ነው። ሌላ ነገር የለው። ሌላስ ምን ባደርገው? ፍሎት ባደርገው። ፍሎት አደረግኩት ማለት እነዚህ ኤናቢ ኢንቲጀር ማለት ከዜሮን ጨምሮ ኔጌቲቭ ቁጥሮች እና ከአንድ በላይ ደግሞ ፖዚቲቭ ቁጥሮችን ነው የሚያካትተው አይደለ? ኢንቲጀር ሲሆን። ፍሎት ሲሆን ደግሞ ምንድን ነው የሚያካትተው? ፍራክሽን ነምበሮችን ለምሳሌ 3.5 3.5 3.6 እንደዚህ እያለ የምንጠራቸውን ነገር ያካትልናል ማለት ነው። ፍሎትም እሱን ያካትታል። ካራክተርም እንደሚያካትታል። ሌሎችም አሉ የምናያቸው ይሆናል። ለዛሬው ኢንቲጀር እንመልከት። በኢንቲጀር ኤና ቢ አለ። ሲ አውትፑት ኢንተር ዘ ቫሊ ኦፍ ኤ፣ ሲ አውትፑት ኢንተር ዘ ቫሊ ኦፍ ቢ ስንል ቀጥታ ኢንተር ዘ ቫሊ ኦፍ ኤ እና ኢንተር ዘ ቫሊ ኦፍ ቢ ነው የሚያወጣልኝ ማለት ነው። ቀጥታ የሚያወጣልኝ እሱ ነው ማለት ነው። እሱ የሚያወጣልኝ ሲኢን። አሁን ደግሞ ኢንሰርሽን ኦፕሬተር አውትፑት ላይ ኢንሰርሽን ኦፕሬተር ነች፣ ለዛ ነው የምንጠቀመው። ኢንፑት ላይ ኤክሰርሽን ኦፕሬተር ነች፣ ግሬተር ዛን ነው የምንጠቀመው ማለት ነው። ሰዎችን ማየት መቻል አለባቸው። አሁን አውትፑት ላይ ሲአውት የምንለው የሚያወጣልኝ መጀመሪያውኑ ኢንተር ዘ ቫሊ ኦፍ ኤ እና ኢንተር ዘ ቫሊ ኦፍ ቢ ነው የሚያወጣልኝ ማለት ነው። አዲስ መስመር ናቸው። ስላሽ ኤን የሚያመለክተው ደግሞ አዲስ መስመር ሄድልኝ ማለት ነው። እሱ
ሊንክ አደረግ ከወጣልኝ በኋላ አዲስ መስመር ይልክልኝ። ከዛ ሲኢን ኤ ሲኢን ቢ ኤን ቢንም በአዲስ መስመር እንዲያስገባልኝ አደረግኩት። ኤ ብዬ ኢንተር ስጫን ቢን ያስገባልኛል ማለት ነው። ከዛ እነዚህ ዋው ኢትዝ ኢንተረስቲንግ የሚለውም እንደ አውትፑት ነው። ዋው ኢትዝ ሶ ባድ የሚለውም እንደ አውትፑት ነው። ሪተርን ዜሮ ማለት ወደ ኢንቲጀርህ ተመለስልኝ ማለት ነው። ሌላ ነገር የለውም። እዚህ ነገር ውስጥ ነው የሚያመለክተው። ዲክላሬሽን ብያቸዋለሁ። የዲክላሬሽን ልዩነት የተወሰነ ደግሞ አሳይቻችኋለሁ ማለት ነው። የዲክላሬሽን ልዩነት እሱን ለማሳየት አንዲት እንትን አዘጋጅቼ ነበረ። እሷን ነገር አላገኘኋትም። እስኪ እያትና ምናይ ይሆናል ማለት ነው። የዲክላሬሽኑ ላይ ያለውን ልዩነት ነው ለማሳየት ነው እየጠርኩ ያለሁት። ለምሳሌ ይች ማረለችም እንዴት የተባለ ዋክ የሰራሁት እቃ አዲስ መስራት እንችላለን፣ ጊዜ እንዲቆጥብልና ይችነች ልትሆን የምችለው ያ ይችነች። ዲክላሬሽንን ለማሳየት የሰራኋት ቪዲዮ ይችነች። ዲክላሬሽን ላይ ኤ ቢ እና ዲቪዥን የሚላለን የሁለቱን ልዩነት የኢንቲጀር እና የፍሎት ልዩነት እናያለን ማለት ነው። እዚህ ዲክላሬሽን ላይ ፍሎት የምንለው ይህ ሲሆን ፍሎት የምንለው ፍራክሽን ነምበሮችን ማውጣት ይችላል ብያቸዋለሁ። አሁን ይህንን ራል አድርገው ራስ አድርገው መጀመሪያ ኮምፓይል ማድረግ አለብኝ። ኮምፓይል አደረግኩት ኢረር መኖር አለመኖሩን ቼክ አደረግኩ። ቼክ ካደረግኩ በኋላ ራን አደርገዋለሁ። ራን ስላደርገው ኢንተር ዘ ቫሉ ኦፍ ኤ ኢንተር ዘ ቫሉ ኦፍ ቢ ነው የሚለው። ኢንተር ዘ ቫሉ ኦፍ ኤ ኢንተር ዘ ቫሉ ኦፍ ቢ የሚል ዲስፕላይ ሆኖልኛል ማለት ነው። ስለዚህ ኢንተር ዘ ቫሉ ኦፍ ኤ ለምሳሌ የኤን ቫሉ 8 አስገባሁት ኢንተር አልኩኝ። የቢን ቫሉ ደግሞ 3 አስገባሁት ኢንተር አልኩት። ቫሉ ምን ይሆናል ማለት ነው? የዲቪዥን ነው እና ሲ አውት ብሎ ኢንተር ዘ ቫሉ ኦፍ ኤ ኢንተር ዘ ቫሉ ኦፍ ቢን ሲ አውት አውጥቷል። ሲኢን ለሚለው ነው 8 እና 3 ያስገባው ለኤ እና ለቢ ስምንትና ሶስትን ያስገባው ለዛ ነው። ስምንትና ሶስትን ለዛ ነው ያስገባሁት። ከዛ ዲቪዥን ማለት ኤ ሲካፈል ለቢ ነው ማለት ነው። ኤ ሲካፈል ለቢ ነው ብዬ ዲክሌር አደረግኩኝ ወይም ደግሞ አሳወቅኩት። እሱን ካሳወቅኩ በኋላ ምንድን ነው የተፈጠረው? እንደምታዩት ስምንት ሲ አውት ዲቪዥን አልኩ። 2.665 ሲካፈል ለሶስት 2.66 ነው። ይህ የመጣልኝ ግን ፍሎት ስላልኩት ብቻ ነው። ነገር ግን ይህን ፍሎት ማለት ኢንቲጀር ባደርገው ምን የሚፈጠር ይመስላችኋል? እንመልከት። ኢንቲጀር አደረግኩት። ይህን ኢንቲጀር ሳደርገው ኮምፓይል አደረጉት መጀመሪያ። ካልሆነ ግን ርቀጠራ ካደረጋችሁት ምንድን ነው የሚፈጠረው? የፊተኛውን ነው ኮምፓይል የሚያደርገው እና ቀጥታ የፊተኛውን ቫሉ ነው የሚያመጣላችሁ። አሁን ራን እናደርጋለን። ራን ስናደርገው አሁንም በተመሳሳይ ያመጣው ኢንተር ዘ ቫሉ ኦፍ ኤ ኢንተር ዘ ቫሉ ኦፍ ቢ የሚል ነው። ኢንተር ዘ ቫሉ ኦፍ ኤ ተመሳሳይ 8 አስገባው ኢንተር አልኩት። 3 አስገባው ኢንተር አልኩት። አሁን የዚህ ቫሉ የሚሆነው ምንድን ነው? 2.66 ነበረ፣ ነገር ሁለት ነው። ምክንያቱም ሪስትሪክት አድርጌዋለሁ ከዚህ ላይ ኢንቲጀር ብዬ ማለት ነው። ዲቪዥን ኢንቲጀር ነው ካልኩኝ ከኢንቲጀር የሚያወጣልን ኢንቲጀር ምንድን ነው ማለት ነው? ትንሹን ነው የሚያወጣልኝ ማለት ነው። ትንሹን ነው የሚያወጣልኝ። የሁለቱ ልዩነት ይህን ይመስላል። የኢንቲጀር እና የፍሎት ልዩነት ይህን ይመስላል። ካራክተር ካልኩትም ካራክተር ከሌሎች ዲዮሎጂ ሊያሳየ እየሰራን ስንሄድ እናያለን። ካራክተር ካልኩት ደግሞ ኤ እና ቢ ዲቪዥን ሆነው ምንድን ናቸው ማለት ነው? ካራክተር ናቸው። ካራክተር ምንድን ነው? ኤ ቢ ሲ ዲ ኢ ኤፍ እያለ የምንጠራቸው እነሱ ነው ካራክተር የምንላቸው ማለት ነው። ወይም ደግሞ በስፔሊንግ ቦይ ጋርል ምናምን እንደዚህ ስም የሰው ስም እንደዚህ የምንጠራቸው እነሱ ነገሮች ናቸው ካራክተር የምንላቸው። እሱን ታውቁታላችሁ። እሱን አደረኩት ማለት ነው። ካራክተር ሲሆን እዚህ ላይ የምጽፈው ሲኤች ኤአር ብዬ ነው የምጽፈው። እዚህ ግን ስፔስ መጠቀሚያም ለዛ ነው ብያቸዋለሁ ቅድም። ይህ ነው ማለት ነው። ዛሬ ቪዲዮ ደግሞ ያሳየው ምንድን ነው? ስለ ካራክተር እና ስለ ካራክተር ስለ ኢንቲጀር ስለ ፍሎት ልዩነት እሱ እነሱ ምንድን ናቸው? እነሱ ምንድን ናቸው? ዲክላሬሽን ናቸው። ዲክላር የሚያደርጉት ነው ማለት ነው። ቫሪያብል ነው። ቫሪያብል ያልናቸው ከዚህ ውስጥ ማን ማን ናቸው? ኤ ቢ እና ዲቭ የምትሏት ቫሪያብልች ማለት ነው። የኛውስ ምንድን ነው ማለት ነው? የኛው ደግሞ ዲክሌር የምናደርግበት ቫሪያብል ዲክላሬሽን የሚያገለግለን ነው ማለት ነው። ከዚህ ላይ ኢንት እየልወሰደው ማለት ነው ያደርገዋለው።
እዛን ይሄኛው ስቴትመንት ናቸው። እነዚህ ስቴትመንቶችን በሚያልኩ ሰዓት ሁለት ነጥብን አትርሱ ብዬ ማነው ሰሚኮለምን አትርሱ ብያቸዋለሁ። ሌላኛ ኢንሰርሽን ኦፕሬተር በምትሰሩበት ጊዜ ወይም ሲዋት በምትሰሩበት ጊዜ ኢንሰርሽን ኦፕሬተር ለዛን ለዛን አትርሱ። ሲኢን በምትጽፉበት ጊዜ ደግሞ ግሬተር ዛን ወይም ኤክሰርሽን ኦፕሬተር እንለዋለን፣ እሱን አትርሱ። ሌላኛ ደግሞ ሲያወት ወርድ እንዲወጣላችሁ ከፈለጋችሁ ዳብል ኮቴሽን መጻፋችሁን አትርሱ ብያቸዋለሁ፣ እሱን አትርሱ። በጣም ወሳኝ ስለሆኑ ማለት ነው። ስፔሊንግ ብቻ ከሆነ አንድ ኮቴሽን ማርክ ወይም ሲንግል ኮቴሽን ማርክ መርሳት ማድረጋችሁን አትርሱ ብያቸዋለሁ። ሌላ ከዚህ ላይ ሊረሳ የሚችል ነገር ሊሆን የሚችለው ምንድን ነው የሚለውን ስናይ ምንም ሊረሳ የሚችል ነገር የለም። በጣም ቀላል ነው። ይቺ ቀላሏን ነገር አሳያችኋለሁ። በቀጣይ ቪዲዮ ደግሞ የማሳያችሁ ስለ ኒው ላይን እና ስለ ኒው ላይን በተለያየ መልኩ ኒው ላይንን እንዴት አድርገን አዲስ መስመር መስራት እንችላለን፣ ስላሽ ኤን እና ኢንድል የምንተጠቅመን ማለት ነው። እነሱ እናያለን። ከዛ በተጨማሪ ደግሞ ታብ አለ ማለት ነው። ስፔስ በመካከሉ የሆነ ስፔስ እንዴት እንከፍታለን፣ እሱን ደግሞ በቴብል ክሬት እያደረግ እናያለን ማለት ነው። የቀጣዩ ቪዲዮ የሚሆነው እሱ ነው። ላይክ፣ ሳብስክራይብ እና ሼር አድርጉ። በተለይ ሳብስክራይብ ማድረጋችሁን አትርሱ። ሌሎች ቪዲዮዎችም አሉ። ከሌላ ሊንክ ዲስክሪፕሽን ቦክስ ላይ ያሉትን ሊንኮችን እያቸው ተመልከቷቸው። እነሱ ላይ ያሉት ቪዲዮዎች በጣም ጠቃሚ ናቸው። በተለይ ደግሞ የአንድ ሰዓት ከምናምን ቪዲዮ ብታዩት ስለ ኤግዛም እና ስለ ኤግዛም ጥያቄው የኤግዛም ጥያቄዎች እና አሳይመንት ጥያቄዎችን አካትቼበታለሁ። እሱን ተመልከቱ። ይመቻችሁ። ጨርሻለሁ።